ምን አመጣሽ ወደዚህ ወደ ዋሽንግተን? አሁን በዋናነት የመጣሁት እዚህ አካባቢ ካሉት ጓደኞች ጋር ለመጸለይ ነው። በየአመቱ ናሽናል ፕሬየር ብሬክፋስት የሚባል አለ። በዓለም ዙሪያ ይደረጋል። በአሜሪካ የሚደረገው ደግሞ ትልቁ ነው። እዛ ላይ በዓለም ዙሪያ ያሉ የኢየሱስ ተከታዮች በየትኛውም የሃይማኖት ክፍል ውስጥ ቢሆኑም ግን ኢየሱስን የሚከተሉ አብረው ስለ ዓለም ለመጸለይ ይገናኛሉ። በተለይ መሪዎች፣ የፖለቲካ መሪዎች፣ የኢንተርቴንመንት መሪዎች እንዲሁም የቢዝነስ መሪዎች እና እንግዲህ ከኢንተርቴንመንት መሪዎች ውስጥ ተቆጥሬ ነው መሰለኝ እዚህ ጸሎት ላይ እንድገኝ ተጋብዤ አብሬ ከዓለም ጸላዮች ጋር የዓለምን ነገር አብረን አቅርበናል፣ ግንኙነቶች ፈጥረናል። ለዛ ነው በዋናነት የመጣሁት። እግረ መንገድ ደግሞ እዚህ አካባቢ ያለውን የሙዚቃ አፍቃሪ ምክንያቱም ዲሲ ፐርፎርም አድርጌ አላቅም። ያኔም የተለያዩ ከተማዎች በተጫወትኩ ጊዜ እዚህ ፐርፎርም ማድረግ አልቻልኩም ነበር እና ያንንም ለማድረግ እድል አግኝቼ በቫለንታይንስ ዴይ ለዲሲና አካባቢዋ ሙዚቃ አድናቂ ፐርፎርም ለማድረግ አደረግኩ። እንደሱ የሚል ነገር አላስተማረኝም መጽሐፍ ቅዱስ። የምከተለው ደግሞ እኔ ራሱን ኢየሱስን ነው። የእግዚአብሔር ቃል እስካሁን እንዳስተማረኝ ደግሞ ኢየሱስ ሙዚቃ አይጠላም። ሰዎች ደስ እንዲላቸው ይፈልጋል። ሰዎች አስቆዛሚ አይደለም ኢየሱስ። ስለዚህ እኔ እንደሚጋጭ ቢታሰብም እኔ በተረዳሁት መንገድ እግዚአብሔር ባስተማረኝ መጽሐፍ ቅዱስ ባስተማረኝ አይጋጭም። ስለዚህ አሁን ወደፊት አልበም ሰራለሁ ያልሽ? ደፍነትሊ። እዛ ላይ በዓለም ዙሪያ ያሉ የኢየሱስ ተከታዮች በየትኛውም የሃይማኖት ክፍል ውስጥ ቢሆኑም ግን ኢየሱስን የሚከተሉ አብረው ስለ ዓለም ለመጸለይ ይገናኛሉ። በተለይ መሪዎች፣ የፖለቲካ መሪዎች፣ የኢንተርቴንመንት መሪዎች እንዲሁም የቢዝነስ መሪዎች እና እንግዲህ ከኢንተርቴንመንት መሪዎች ውስጥ ተቆጥሬ ነው መሰለኝ እዚህ ጸሎት ላይ እንድገኝ ተጋብዤ አብሬ ከ ምን አመጣሽ ወደዚህ ወደ ዋሽንግተን? አሁን በዋናነት የመጣሁት እዚህ አካባቢ ካሉት ጓደኞች ጋር ለመጸለይ ነው። በየአመቱ ናሽናል ፕሬየር ብሬክፋስት የሚባል አለ። በዓለም ዙሪያ ይደረጋል። በአሜሪካ የሚደረገው ደግሞ ትልቁ ነው። ዓለም ጸላዮች ጋር የዓለምን ነገር አብረን አቅርበናል፣ ግንኙነቶች ፈጥረናል። ለዛ ነው በዋናነት የመጣሁት። እግረ መንገድ ደግሞ እዚህ አካባቢ ያለውን የሙዚቃ አፍቃሪ ምክንያቱም ዲሲ ፐርፎርም አድርጌ አላቅም። ያኔም የተለያዩ ከተማዎች በተጫወትኩ ጊዜ እዚህ ፐርፎርም ማድረግ አልቻልኩም ነበር እና ያንንም ለማድረግ እድል አግኝቼ በቫለንታይንስ ዴይ ለዲሲና አካባቢዋ ሙዚቃ አድናቂ ፐርፎርም ለማድረግ አደረግኩ።